መደበኛ የዲፕሎማሲያዊ ግንኙነት ከመሰረቱ አንድ ክፍለ ዘመን ገደማ ያስቆጠሩት ኢትዮጵያና ኬንያ ተመሳሳይ ባህልና እምነት ያላቸው የሁለት ሀገራት ህዝቦች መገኛም ናቸው። ታዲያ የሀገራቱን ግንኙነት በተለያዩ መስኮች ይበልጥ ማጠናከር እንደሚገባም ሲነገር ይደመጣል። ሀገራቱ በቱሪዝም ዘርፍ በጋራ መስራት እንዳለባቸው በኬንያ የኢትዮጵያ አምባሳደር መለስ አለም ይናገራሉ። ሁለቱ ሀገሮች የበለጠ ሊተባበሩበት የሚችሉት ዘርፍ የቱሪዝም ዘርፍ ነው። ኬንያውያን ያላቸውን ቱሪዝም ሀብት በሚገባ ይጠቀማሉ። በየአመቱ እስከ 2 ቢሊዮን የአሜሪካን ዶላር ገቢ ያገኛሉ። ይሄ ትልቅ ገንዘብ ነው። 2 ሚሊዮን ኬንያውያን ከቱሪዝም ጋር ተዛማጅ የሆኑ የስራ እድሎች ፈጥሮላቸዋል። አብዛኛው እነሱ አምስቱ ትላልቆች ይሏቸዋል፣ ቢግ ፋይቭ። አምስቱ ትላልቆች የሚሸጧቸው በጣም የሚያስተዋውቋቸው የቱሪዝም ሀብቶች ናቸው፣ ዝሆንን ጨምሮ። እነዚህ ነገሮች እኛ ጋር አሉ። እኛ ምን ያህል የምንሸጣቸው፣ ምን ያህል የምናስተዋውቃቸው፣ ምን ያህል ቱሪስቱ ያውቃቸዋል። ስለ ኢትዮጵያ ቱሪዝም መዳረሻዎች በአብዛኛው ሰው ጭንቅላት ውስጥ የሚመጣው ትውስ የሚለው የታሪክ ቦታዎቻችን ናቸው። ስለዚህ ከኬንያ ጋር በቱሪዝም መደጋገፍ ይቻላል። አሁን የጀመርናቸው አሉ። የኢትዮጵያ አየር መንገድና የኬንያ አየር መንገድ በትብብር ይሰራሉ። እንደ አውሮፓውያኑ አቆጣጠር በ1965 እንደተቋቋመ በሚነገርለት የኬንያ ቤተ መዛግብት ኢትዮጵያ የራሷ ኮርነር ተዘጋጅቶላታል። በዚህ የኢትዮጵያ ኮርነር የኢትዮጵያ ታሪክ፣ ቋንቋና ዕደ ጥበቦች በስፋት የሚገኙበትና የሚተዋወቁበት ነው። አሁን የምንገኘው በኬንያ ናይሮቢ ከተማ በሚገኘው የኬንያ ናሽናል አርካይቭ ወይም ቤተ መዛግብት ነው። በዚህ ቤተ መዛግብት ውስጥ የተለያዩ የኬንያ ታሪኮች ሰፍረውበታል። በዚህ ቤተ መዛግብት ውስጥ የኢትዮጵያን ኮርነር እንደዚሁ አለ። በኢትዮጵያ ኮርነር የኢትዮጵያ ታሪካዊ ዕደ ጥበብ ስራዎች እንደዚሁም ታሪክን የሚዘክሩ የተለያዩ ቁሶችም ሰፍረውበታል። በመዘክሩ ኢትዮጵያ ኮርነር መኖር በሰው ሰርግ እንደ መሞሸር ነው የሚሉት አምባሳደር መለስ ኬንያን ለመጎብኘት የመጣ ቱሪስት ሁሉ ኢትዮጵያን የማየት ጉጉት እንዲኖረው ያደርጋል፣ በመሆኑም በዘርፉ ብዙ መሰራት አለበት ባይ ናቸው። የቱሪዝም አስጎብኚዎች፣ የጉዞ ወኪሎች መካከል በጋራ እየሰራን ነው። የኢትዮጵያ የኬንያ ቱሪዝምና ባህል ሚኒስቴር ከኢትዮጵያ አቻው ጋር አንድ መድረክ አዘጋጅተናል። አሁን የቱሪስት መዳረሻዎቻችንን ለማስተዋወቅ ወደ አገር ቤት ጎብኚዎችን እንወስዳለን። ስለዚህ አሁን ኬንያውያን ጎብኚዎችን በነገራችን ላይ ብዙ ናቸው፣ ወደ ሀገራችን እየሄዱ ያሉት። ከአፍሪካ ውስጥ ከሚመጡ ቱሪስቶች የሚጠቀሱት ኬንያውያን ናቸው። ለቤተ መዘገብቱ መቋቋም ትልቅ ሚና እንዳላቸው የሚነገርላቸው ጆሴፍ ሞሮምቢ ሲሆኑ ሀገሪቱ በአውሮፓውያኑ 1963 ነጻነቷን ካገኘች ከሁለት ዓመታት በኋላ በፓርላማ ጸድቆ እንደተቋቋመ መረጃዎች ያመላክታሉ። በቤተ መዘግብቱ የኬንያ ታሪክ፣ የነጻነት ትግሏና የመሪዎቿን የስልጣን ዘመን ቁሳቁሶችን ሳይቀር አካቶ የያዘ ነው። ታዲያ በዚህ ቤተ መዛግብቷ ለኢትዮጵያ ኮርነር ቦታ መስጠቴ ኢትዮጵያ የራሷ ቋንቋ፣ ባህል፣ ነገስታትና ሃይማኖታዊ ስርዓት ያላት ሀገር በመሆኗ ይህን ለማስተዋወቅ እንደሚረዳ የቤተ መዘግብቱ አስተዳደሮች ላሻም ነግረዋታል። በሁለቱ ሀገሮች መካከል ከሚጠበቀው የኢኮኖሚ ትስስር አንጻር ብዙ መሰራት አለበት። ከኬንያውያን የምንማረው ብዙ ነገር አለ። ከኛ የሚማሩት ብዙ ነገር አለ።